ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ ተቃውሞ ማዕከል የምትታየውን አምቦን ሮብለት ጎበኙ። ዶክተር አብይ ስታዲየም ለታደመው ህዝብ ባደረጉት ንግግር ሀገራችን ኢትዮጵያ የለውጥ ጉዞ ላይ ትገኛለች፣ ይህም ጉዞ ጠንካራ ስርዓት ያለው አመራር ያስፈልገዋል ብሏል። ዶክተር አብይ በዚህ ሳምንት መቀሌን ጎብኝተዋል። እንዲሁም ለተቃዋሚ የፖለቲካ ፓርቲዎች መሪዎች፣ ለሃይማኖት አባቶችና ተዋቂ ግለሰቦች በቤተ መንግስት የራት ግብዣ አድርጓል። የአልጄሪያ ጦር ኃይል አይሮፕላን ሮብለት ወድቆ በመከስከሱ አሳፍሯቸው የነበሩ 257 ሰዎች በሙሉ አለቁ። አይሮፕላኑ የጦር ኃይሉ ባልደረቦችና ቤተሰቦቻቸውን አሳፍሮ ይበር ነበር። ከሰሜን አልጄሪያ ቤቻር ወደ ተባለችው የደቡብ ምዕራብ አልጄሪያ ሲበር የነበረው አይሮፕላን የተከሰከሰበት ምክንያት እስካሁን በውል አልታወቀም። ዩናይትድ ስቴትስ የቻድ ዜጎች ወደ ሀገሯ እንዳይገቡ ባለፈው መስከረም ወር ያስቀመጠችው እገዳ ማክሰኞ ዕለት አነሳች። እገዳው የተነሳው የቻድ ዜጎች ለአሜሪካ ጸጥታ አደጋ እንዳይሆኑ የተቀመጡ ግዴታዎችን በማሟላቷ ነው ተብሏል። የትራምፕ መስተዳደር ቻድን ጨምሮ በሰባት ሀገራት ላይ እገዳ መጣሉ ይታወሳል። የሶማሊያ ጸጥታ አስከባሪዎች ወደ 10 ሚሊዮን የሚጠጋ ዶላር ዘረፉኝ ስትል የተባበሩት አረብ ኤሚሬትስ ወቀሰች። የሶማሊያ ጸጥታ አስከባሪዎች በህገወጥ መንገድ በአይሮፕላን ተጭኖ ወደ ሶማሊያ ሊገባ የነበረ 9.6 ሚሊዮን ዶላር መያዛቸውን የሞቃዲሾ መንግስት አስታውቆ ነበር። የዶሃ ባለስልጣናት እንደሚሉት ግን የሶማሊያ ጸጥታ አስከባሪዎች ገንዘቡን የወሰዱት ወታደሮቿን አስፈራርተውና አፈሙዝ ደቅ ነው።